ሰላም ተመልካቾቼ እንዴት ናችሁ? ዛሬም በዚህኛው ቱቶሪያል ከባለፈው HTML ፎርም ፓርት 2 ቱቶሪያል የሚቀጥለው የምናይ ይሆናል። በዚህኛው ቱቶሪያል እንደተለመደው ፎርም ላይ ያሉ ተጨማሪ ኤሌመንቶች አትሪቢዩቶችን እናያለን። ለዛሬ እንድናይ ካሰብኳቸው መካከል የመጀመሪያው ፕሌስ ሆልደር የሚባል አትሪቢዩት አለ። ፕሌስ ሆልደር ምንድነው? ሜቢ አስተውላችሁ ሊሆን ይችላል። ዌብሳይቶችን በምትጠቀሙበት ጊዜ እዚህ ፊልዶች ላይ የሚጠብቃችሁ የሆነ ደብዘዝ ያለ ጽሁፍ ነው። ያ ደብዘዝ ያለ ጽሁፍ ሜቢ አሁን ለምሳሌ እዚህ ጋር ኢንተር ዩር ፈርስት ኔም የሚል ሊሆን ይችላል። ኦር ኢሜል ላይ ብዙ ጊዜ እንዴት አድርጋችሁ ማስገባት እንዳለባችሁ የሚጠቁም አይነት ሊሆን ይችላል። እንደውም አንዳንዴ እዚህ ጋር ፈርስት ኔም ምናምን የሚሉት ሌብሎች ከሌሉ እሱ ፕሌስ ሆልደሩ እዚህ ፊልድ ላይ ምን እንደምትሞሉ ምናምን የሚጠቁም አይነት ሆኖ እናገኘዋለን። እና እሱ ነገር እንዴት መሰላችሁ ማድረግ የምንችለው? ሌትስ ሴይ እዚህ ጋር እንምጣና ለላስት ኔም እንስጠው። ለላስት ኔም እንመጣና ፕሌስ ሆልደር ትላላችሁ። ፕሌስ ሆልደር ካላችሁ በኋላ እኩል ይሆናል በኮቴሽን ውስጥ እናደርግና ምን እንበለው? ለምሳሌ ኢንተር ዮር ላስት ኔም እንበለው። ላስት ኔም በቃ አለቀ ነው። ኦፍ ኮርስ እዚህ ጋር ላስት ኔም የሚል ሌብል አለ፣ እሱ ካለ ይበቃናል። ግን ኢን ኬዝ ባይኖር ወይም ድጋሚ ማስገባት ከፈለጋችሁ እንደዚህ ፕሌስ ሆልደር ብላችሁ ማስገባት ትችላላችሁ የሚለውን ለማየት ነው። ይሄውና ደብዘዝ ያለም ነው። መታችሁ ክሊክ ስታረጉ ወይንም ደግሞ ማስገባት ስትጀምሩ አይነት ነገር ይጠፋል። መልሳችሁ ኢምፒቲ ስታረጉ ደግሞ ተመልሶ ይመጣልና ይሄ ፕሌስ ሆልደር ይባላል። ለሌሎችም ፊልዶች እንደዚህ ማስገባት ትችላላችሁ። ሐሳቡ ቀላል ነው። ሌላኛ አውቶ ኮምፕሊት የምትባል አትሪቢዩት አለች። አክቹአሊ የፎርም አትሪቢዩት ነች፣ የዚህ የአባትየው ማለት ነው። እቺ አውቶ ኮምፕሊት የምትባለው አትሪቢዩት አገልግሎቷ ምንድነው? ለምሳሌ እዚህ ጋር መጥቼ ክሊክ ሳደርግና ልሞላ ስፈልግ ከዚህ በፊት የሞላሁት ነገር ይመጣል። ይሄው ሱራፌል የሚለው እንደ ሳጀሽን ይመጣል። ሜቢ እኔ ከሆንኩኝ አሁንም የምሞላው ጀስት እቺ ሱራፌል የምትለውን ክሊክ ማድረግ ነው። ሌላ ሰው ከሆነ ግን ይሄ ሱራፌል የሚለው ነገር ምንም አይሰራለትም አይደለም። ኢቭን በዚህ ኮምፒውተር ተመሳሳይ ዌብሳይትን ከተጠቀሙ ሰዎችና የተለያየ አይነት ስም ከገባ ያ ሁሉ ነገር ይደረደራልና ሊረብሽ ይችላል። ሰው እንደዚህ አይነት ነገርን ኦፍ ማድረግ ይቻላል። ስለዚህ ምን እናደርጋለን? እዚሽ ጋር እንመጣና አውቶ ኮምፕሊት የምትባል ነገር አለች። አውቶ ኮምፕሊት እኩል ይሆናል በኮቴሽን ውስጥ እናደርግና ኦን እና ኦፍ ቫልዩዎችን ብቻ ነው የምትወስደው። ባይ ዲፎልት ኦን ነች። አሁን እዚህ ጋር ሰጀስት እያደረገኝ አይደለም። ስለዚህ እሱን ነገር ኦፍ አደርጋለሁ። ሴቭ እናድርገውና እስቲ እንየው። አሁን መጥቼ እዚህ ጋር ክሊክ ባደርግ ምንም ሰጀስት አያደርገኝም፣ እዚህ ጋር የለም ማለት ነው። ሜቢ አንዳንዴ ኢሜል ላይ ምናምን ሊያስፈልገን ይችላል። ምክንያቱም ኢሜላችን ጀስት ክሊክ አድርገን ቶሎ እንዲያስገባልን አይነት ነገር ኤኒሃው፣ ሲበዛ ግን ስለሚረብሽ እንደዚህ አይነት ኦፍ የማድረግ አማራጭ አለላችሁ ለማለት ያክል ነው። ቀጣዩ አውቶ ፎከስ የምንለው አለ። አውቶ ፎከስ ምንድነው መሰላችሁ? ወይን ይሄ ፔጁ ሎድ በሚያደርግበት ጊዜ ወይም ሪፍሬሽ በምናደርግበት ጊዜ ፎርም መሙላት እንድንጀምርና ከየት መጀመር እንዳለበት የሚጠቁም አይነት ነገር ብላችሁ ያዙት። ላይክ አሁን ከዚህ ነው አይደል? ከፈርስት ኔም ነው አይደል የሚጀምረው? ልክ ፔጁ ሎድ ሲያደርግ ማለት ነው እዚህ ጋር እንደምታዩት አይነት አውትላይን እንዲያሰምርልን የምናደርግበት ነው። ብዙ ጊዜ ይሄ አውቶ ፎከስ የሚባለው ይሄ መጀመሪያ ላይ ለሚመጣው ፊልድ ነው የሚደረገው። እዚህ ጋር ምናምን አይደረግም። ምክንያቱም ይሄኛው ተዘሎ ወደዚህ ስለማይኬድ ከዚህ ጀምሩ፣ ጀስት አሁን ፎርማችሁን መሙላት ጀምሩ የሚል አይነት ሴንስ ያለው ነው። ሶ ይሄ እንዳልኳችሁ የት ነው ልናስገባው የምንችለው? እዚህ ጋር አውቶ ፎከስ ብለን አውቶ ፎከስ እንልና በኮቴሽን ውስጥ ኮቴሽን የለውም ይቅርታ፣ ጀስት አውቶ ፎከስ ብቻ ነው የምትሉት። ሴቭ እናድርገው፣ ሪፍሬሽ እናድርገው። አሁን ይሄው እንደምታዩት ገና ሪፍሬሽ ሳደርገው ወይንም ሎድ ሲያደርግ እዚህ ጋር መጥቶ አውትላይን ያሰምርልናል። ሰው እዚህ ጋር መጣ ብሎ ይሄኛውን መሙላት ይጀምራል እያለ ይቀጥላል ማለት ነው። ስለዚህ ቀላል ሀሳብ ነች። በጣም ጥሩ። ሌላኛ ከዚህ በፊት እንዳልኳችሁ ማክሲመም ሌንግዝ የምትባል ነገር አለች። እቺ ማክሲመም ሌንግዝ የምትባለው አትሪቢዩት የምታገለግለን በምን ያክል ካራክተር ብዛት እዚህ ጋር ስማችንን ኦር ሌላ ነገር ማስገባት እንዳለብን ሊሚት የምታደርግ ነች። ብዙ ጊዜ እዚህ ዲስክሪፕሽን ላይ ምናምን ልትኖር ትችላለች። አሁን ይሄ ዲስክሪፕሽን ላይ ሀሳባችንን ስንጽፍ ምንም እንኳን ኤሪያው ሰፊ ቢሆንና ብዙ ለመጻፍ እድሉን ቢሰጠንም ግን በጣም መብዛት የለበትም። ስለዚህ እንደዚህ አይነት ነገሮች ላይ ምን እናደርጋለን? ማክስ ሌንግዝ የምትባል አለች። ማክስ ሌንግዝ የምትባል አትሪቢዩት አለች። ስንት ካራክተር ተጠቅሞ ይጻፍ ይሄንን ነገር። ይህችኛውም ዩኒት የላትም፣ ጀስት የካራክተሩን ብዛት ነው የምንጽፍለት። አሁን ለምሳሌ ዲስክሪፕሽን ላይ 80 100 200 ሊሆን ይችላል። ዘን ይሄንን አሁን ከ100 ካራክተር አያልፍም ማለት ነው። ከላይ ላሳያችሁ። ለምሳሌ ፈርስት ኔም ላይ ምናምን
ምን ላድርግላችሁ ማክስ ካራክተር ልበለውና ማክስ ሌንግዝ ልበልና እዚህ ጋር ለምሳሌ 5 ልበለው። አሁን ይሄ ስም ለምሳሌ 5 ከሆነ ማክሲመም ካራክተር የሚጠቀመው እንደዚህ ካልኩት ይሄ ከ5 በላይ አይጠቀምም። ኦኬ ሪፍሬሽ አላረኩትም ይቅርታ። አሁን ብያችሁት አሁን ይሄ ከ5 በላይ አይጠቀምም ማለት ነው። ግን ብዙ ጊዜ እንደዚህ ዲስክሪፕሽን ላይ ምናምን ነገሮች ላይ ነው ያሉት እነዚህ ነገሮች። ኢቭን እንደዚህ አሁን 100 አልኩኝ አይደለም ማክሲመም የሚፈቀድለት የካራክተር ብዛት እና አንዳንዴ እዚሁ ከጥግ ላይ ወይ ከላይ አካባቢ ስንት ካራክተር እንደተጠቀማችሁና ምን ያክል እንደቀራችሁ የምትጠቁም ወደ ኋላ እየቀነሰች የምትቆጥር ነገር ትኖራለች። እሷን እንዴት መስራት እንደምንችል ወደፊት እናያለን። የመጨረሻ አንድ ሁለት የፎርም ኤሌመንቶች አሉ። እነሱም ማን የሚባሉ ናቸው መሰላችሁ? ሌጀንድ እና ፊልድ ሴት የሚባሉ አሉ። ምንድነው ፊልድ ሴት የሚባለው? የሚያገለግለው አንዳንዴ ፎርሙ በዛ ይልና ፎርሙ ደግሞ በውስጡ ፐርሰናል የሆኑ ኢንፎርሜሽን የሚጠይቁ ፊልዶች ይኖሩታል። ሌላኛው ደግሞ ኤዱኬሽናል ባክግራውንድ፣ ሌላም ሶስተኛ ካለ ቤተሰብ ሪሌትድ የሆነ ነገር ሊኖር ይችላል። ስለዚህ እነዚህ ፐርሰናል ኢንፎርሜሽን ሪሌትድ የሆኑ ነገሮች በአንድ እንደ ግሩፕ ለማቀፍ ሌላኛውንም የኤዱኬሽናል ባክግራውንድ በአንድ ላይ ለማቀፍ ፊልድ ሴት የሚባል ነገር እንጠቀማለን። ጀስት ግሩፕ ማድረጊያ ነው። አሁን ለምሳሌ እኔ ከፈርስት ኔም እስከ ፓስወርድ ድረስ ያለው ፐርሰናል ኢንፎርሜሽን ብዬ ካሰብኩኝ ምን አደርጋለሁ? እዚህ ጋር መጣና ፊልድ ሴት እለዋለሁ። ፊልድ ሴት እላለሁ፣ እከፍታለሁ። ከዛ ፓስወርድ ድረስ ነው አይደል ያልኩት። ይችን ኢንተር ላድርግና ፊልድ ሴቱን ልዝጋው። ፊልድ ሴት እንበለው። በጣም ጥሩ። አሁን ይሄንን ብናየው እዚህ ጋር በአራት ማዕዘን ነገር አክቦት እናገኘዋለን። ይሄው እንደምታዩት ይሄ ፐርሰናል ኢንፎርሜሽን ኤሪያ ነው ማለት ነው። ግን አሁን ፐርሰናል ኢንፎርሜሽን መሆኑን እንዴት ነው ማወቅ የምችለው? እዚች ጋር ምን የምትባላለች? ሌጀንድ የምትባላለች። ምንድነው ይሄ ፊልድ ሴት የሚለውን ነገር የምትነግረን ማለት ነው። ወይም እንደ ሌብል ማለት ነው። ለፊልድ ሴቱ እንደ ሌብል የምታገለግለች ይሄንን ፐርሰናል ኢንፎርሜሽን እንለዋለን። እዚህ ጋር ብናየው ፐርሰናል ኢንፎርሜሽን የምትለዋ ለፊልድ ሴቱ ተሰጥታ እናገኛታለን። የሆነ ያምራል አይደለም? እና እንደዚህ ለማድረግ እንገለገልባታለን። ለአሁን እዚህ ጋር ይብቃን። ስለተከታተላችሁኝ በጣም ነው የማመሰግነው።